ያው እኛ ይዘን የቀረብነው የማዕከላዊ ኢትዮጵያ ወይም አዲሱን የደቡብ ክልል ነው ይዘን የቀረብነው። ያን ይዘን ስንቀርብ ግን ሶስት አይነት እንትን አለው የምግብ አዘገጃጀታቸው ባህላዊ ምግብ ማለት ነው። ሁለተኛ ደግሞ የገበያ፣ ሶስተኛ ደግሞ የቤት አሰራራቸው እንደጥቅል ያው መንደሮችን ባጭር ቦታ ለማሳየት ነው ይዘን የቀረብነው። ንፋስ ስልክ ክፍለ ከተማን ወክለን የመጣነው። ንፋስ ስልክ ክፍለ ከተማ ደግሞ ደቡብ ምዕራብ ኢትዮጵያን ነው ወክሎ የተገኘው ዛሬ እዚህ። ዛሬ ደግሞ ይዘን ያመጣን የጋምቤላ የኑዌር ባላዊ ምግብ ይዘን አመጣን ለማሳየት። እኛ ዛሬ ወክለን የቀረብነው የአፋር ክልልን ነው። ባህላዊ ምግቡን፣ ወጉን፣ ስርዓቱን፣ ጨዋታውን፣ ክዋኔውን እንዲሁም በመድረክ ላይ የምናቀርበው የዳጉ ስርዓት የመረጃ ልውጡን እሱን እናቀርባለን። እሱን ተዘጋጅተናል። ሌላው ጭፈራውንም በተመሳሳይ እዚሁ እያሳየን ነው። የባህል ልውውጦች የሚደረጉባቸው መድረኮች ማህበራዊ መስተጋብርና ኢኮኖሚያዊ ትስስርን በመፍጠር የጎላ ሚና እንዳላቸው ይነሳል። ይህንኑ ዓላማ ያደረገ ባህሎቻችንን ማወቅ፣ ስብራቶቻችንን መጠገም በሚል መሪ ቃል 15ኛው ከተማ አቀፍ የባህል ፌስቲቫል በአዲስ አበባ ተከፍቷል። የብሔር ብሔረሰቦችና የህዝብ የባህል መንደር ምስረታን ጨምሮ የአኗኗር ዘዴ፣ ሃይማኖታዊ ስነስርዓቶች፣ ባህላዊ ምግቦችና መጠጦች አዘገጃጀት እንዲሁም የተለያዩ ሀገርኛና ባህላዊ ክዋኔዎች የታዩበት መድረክ ነው። በፌስቲቫሉ የተሳተፉ አካላት መሰል ፕሮግራሞች በከተማ ደረጃ በመከናወናቸው ከባህል ልውውጥ ባሻገር ማህበራዊና ኢኮኖሚያዊ ጠቀሜታ የጎላ ነው ሲሉ ተናግረዋል። የአንድም ብሔር ብቻ ወይም የአንድም ክልል ብቻ አይደለም እዚህ ጋር የምናየው ማለት ነው። አሁን እኛ ጋችን እንኳ ብታያት የስድስት ዞኖችን ባህላዊ ምግብ አዘገጃጀት፣ ባህላዊ የቤት አሰራር፣ ባህላዊ አለባበስ፣ ባህላዊ አጨፋፈር፣ እንደገና ገበያዎችን በአንድ ላይ እናሳያለን። ኢኮኖሚካሊ ማህበራዊ ፖለቲካም ጥቅም አለው። አሁን ለምሳሌ ማህበራዊ ጥቅሙ አንዱ ማህበረሰብ ከሌላው ማህበረሰብ በማህበራዊ ግንኙነት ረገድ በጥብቅ የተሳሰረ እንዲሆን ያደርጋል። ዛሬ እዚህ ጋር ለምሳሌ ብዙውን የኢትዮጵያ ክፍል መዳሰስ ይቻላል። አንዱን ባህል አንደኛው ሌላኛው እንዲያውቀው ያደርጋል። የባህል ልውውጥ አለ። ሁለተኛ እዚህ አውደሬ ያለ እደ ጥበባት ተሳታፊ ሆነው የገበያ ትስስር ይፈጠራል፣ ይሸጣሉ። እኛም ያንዱን ባህል እናውቃለን፣ ሌሎች ያደርጋሉ። መተሳሰብ አለ፣ መፈቃቀር አለ። በዚች በጊዮን ውስጥ ትንሿን ኢትዮጵያ ነው አሁን እያየን ያለን። እኔ በበኩሌ በጣም ነው ደስ ያለኝ። ለምን ሁሌ በየአመት ስለሚመጣ እንደዚህ አይነት ፕሮግራም በጣም ደስ ይለኛል። ለምን አንድነታችን ያሳያል። ኢትዮጵያ ሆነን አንድነታችን በጣም ስለሚገልጽብን በጣም ደስ የሚለን። የባህልና ስፖርት ሚኒስትር ቀጀላ መርዳሳ ባህሎቻችንና የእደ ጥበብ ውጤቶች በማወቅ ብሎም በመጠቀም ለተተኪው ትውልድ ማሻገር ይገባል ብሏል። ባህላዊ እሴቶቻችንን የኪነ ጥበብና ስነ ጥበብ ሀብቶቻችንን አልምተን ለትውልድ ግንባታና ለሀገር ሁለንተናዊ ብልጽግና ልንጠቀምባቸው ይገባል። እንደ ዛሬው ያሉ ከተማ አቀፍ በተለይም እንደ አዲስ አበባ ያሉ የባህል ፌስቲቫሎችን ስናከናውን ከላይ የተጠቀሱ ጉዳዮችን ታሳቢ ማድረግና እንደ መሪ መውሰድ ይገባናል። ዘመናዊነትን ተከትሎ በርካታ ባህላዊ እሴቶቻችን እየጠፉ ነው ያሉት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ሩት ካሳው በመጥፋት ላይ ያሉትን መልካም እሴቶች በማወቅ ብሎም ለሌሎች ለማስተዋወቅ ፌስቲቫሉ ጠቀሜታ እንዳለው ገልጿል። በስልጣኔ ሰበብ እየረሳናቸው የሄድናቸው እነዚህ ሀብቶቻችን ማወቅ እና በአግባቡ መጠቀም ወደምንፈልገው እድገት ለመሻገር እርምጃችንን ያፋጥኑልናል። ትውልዱን በፍጥነት ለማውጣት ባህሎቻችንን መረዳት፣ ማወቅና መጠቀም ይኖርብናል። የሀገሪቱን እምቅ ባህሎች ድንበር ተሻጋሪ ለማድረግ እንዲሁም ወደ ቱሪዝም ሀብት በመቀየር ረገድ ገና ብዙ ስራ ይቀረናል ያሉት የአዲስ አበባ ምክትል ከንቲባ ጃንጥራር አባይ ባህሎቻችን ለኢኮኖሚ ካላቸው አስተዋጽኦ አንጻር በርካታ ስራዎች መሰራት እንደሚጠበቅ ገልጿል። ከዘርፉ ስፋትና ጥልቀትና የኢኮኖሚ ተጠቃሚነት አኳያ ገና ብዙ ስራ መስራትን ይጠይቀናል። ያለንን ሀብት ወደ ምንዳ በመቀየር ለሀገራችን ግንባታ አዎንታዊ ድርሻ የሚወጣ የባህል ሀብት እንዲኖረን ያ ባህል ሀብት ተንከባክበን ዘላቂ የሆነ የልማታችን ውጤት ማድረግ ይገባናል። ፌስቲቫሉ ላይ የተሳተፉ አካላት ኢትዮጵያ ያላትን የባህል ሀብቶች የማስተዋወቅ የሁሉም አካላት ድርሻ መሆን እንዳለበት ሀሳባቸውን አጋርተውናል። ፌስቲቫሉም ለሚቀጥሉት ለቀናት ቀጥሎ ይካሄዳል።